ሚኪ ከረጅም ጊዜ በኋላ እዚህ ከተማ ላይ ስላየሁሽ በጣም ገርሞኛል። በነገራችን ላይ ኤክሴን አገኘሁት። አባ መክሊ ደስ የምትል ልጅ ነች አይደለ? አንድ ቀን እንደምትመጫውቅ ነበር። ሳቾ ካረፉ በኋላ ወንድ ልጃቸው ከሴት ልጅ ጋር እንደሚኖርበት ነው ነገር። ለኛም እንኳን ሸጥም ያለው እሱ ነው። ሚኪ ልጅ ወልዷል እንዴ? ፍቅሬ እኔና መክሊት በጭራሽ አብረን መሆን የምንችል ሰዎች አይደለም። እኔ ደግሞ እናቴ እንድትሆን መፈልጋ ሴት መክሊት ነች። ከሱ ጋር ማውራት ደስ የሚል ስሜት አለው። አንቺ ልጅ ብቻ ፍቅሩ አገርሽቶብሽ ስራሽ እንዳትረሽ። ከተገናኘን ጀምሮ መክሊት ጊዜ ትፈልጋለች። እኔ ኮድሻለሁ። ጥያቄን ግን አልመለሽልኝም። ምንድን ነበር ጥያቄ? እዚህ ምን ሰራልሽ? ፊት ለፊቱ ስቆም አይኑ ላይ ለኔ ያለውን ጥላቻ አይቻለሁ። መክሊት ለምንድን ነው የምትጠላት? ማን ነው ይጠላታል ያለሽ? መቼም የመጀመሪያ እኮ አይረሳ። እኔ እንጃ ግራ ገብቶኛል። ምን ማድረግ እንዳለብኝ አላቅም። ግን በቃ የሆነ ነገር አድርጌ መሬቱን እንዲሸጥልን ማስማማት አለብኝ። እኛን ፍለጋ ሳይሆን ይህን መሬት እንዲሸጥ ለማስማማት ነው የመጣሽው። መሬቱ የድሮ ፍቅረኛዋ ነው ማለት ነው? ቆይ አንቺ ከኛ ምንድን ነው የምትፈልጊው? ለምንድን ነው የማታይን? አባ